እንኳን ለዚህ አላቀም ወንድማችን ያማራ ችግር ያፋር ችግር ነው የኦሮማ ችግር ነው የሁሉም የኢትዮጵያ ችግር የሁሉም ችግር ግናቱም ያው የሰውነታችን አንዱ አካል ነው አማራ ተረበሽ ማለት ኢትዮጵያ ተረበሽ ማለት ኢትዮጵያ ተረበሽ ማለት ደግሞ ለጠላት እጅ ሰጠን ማለት ነው በር ከፈትን ማለት ነው በአፈር እንደባባላለ ወፎች በጎጃቸው ውስጥ ይጫጫሉ ይጣላሉ አውራ ግመል ግን ወፉ የሚገዛው ይጫጫውት የሚጣሉት ወፎች ካና ጎጃቸው ሳር ነው ብሎ ወጥ ያርካቸው ይውጣቸው ስለዚህ በሰማ ማንጫጫት ለጠላት እጅ መስጠት ለጠላት እጅ መስጠት ያ ብቻ አይደለም አገርን ህዝብን ይጠብቃሉ ብለን አደራ የሰጠን መከላከያ በትንሽም ወጠር ስናረጋቸው ቢዝ ስናረጋቸው መከላከያም ጭምር እያወደምን መሆኑ መገንዘብ ለነገ ለጠላት ይሆናል ብለን ያሰብነው በአሁኑ ዘመን ላይ ብር ዶላር አይሆን ዶላር ብር መሳሪያ አይሆን ምክንያቱም ያው መከላከያት ከየትኛው ሀገር ከማን ጋር እንደምን እዚህ ኢትዮጵያ ውስጥ አይደለም አፍሪካ ውስጥ ማለት ነው ከማን እንደምንገዛቸው ይታወቃል ስለዚህ በየጎዳ አማል ሲነሳብን እያወደምን ያለ ነው ህዝብም ነው ሀገርም ነው መከላከያ ነው አገርን ለአደጋ ያከለለ እንነ መከላከያ ያለብን ሌላው የማራዝ ጥያቄ አለ ጥያቄዎች በጣራይ ማድረኮች የታነሱ ነው ሁሉ ጥያቄ አለ ባለፈው ከተማ ኦሮሚያ ማድረክ የማራዝ ጥያቄ ይቸው ነበር ኦሮሚያ ጎዳሉ ጥያቄ ደግሞ ምራብ የጀናባ ደምራተ ጎር ነው ጥያቄ ማለት እኛ አፈር ብቻ መስሎ ነበር ጥያቄ ያለው ለካ ሁሉን ተዋጥቷል በቃ ግን እንዴት እንፍታው ነው ትልቁ ጥያቄ ኦሮሚያ ላይ ባለፈው በዚህ መልኩ ነገር የነከረኳቸው ለዳቡ ምራብ ማለት ጥያቄ የኢትዮጵያ ጥያቄ ትላልቅ ጥያቄዎች የህግ መንግስት ጥያቄ የባንዲራ ጥያቄ የለለ የማንነት ጥያቄዎች አሉ። እነዚህ ጥያቄዎች ግን እንዴት ነው አግባብ ላይ ነው? ሀቅ ነው ቢሎ መናገር ቀላል ነው። ሀቁን በአግባቡ በሚገባው ሊገባ ላንተ አይደለም ለሚመለከት ለሚታስተላልፈው ሊገባ በሚችል ማለት ማስረዳት ግን ቀላል አይደለም። ከባድ ነው። የአማራ ጥያቄ ሊፈታ የሚችለው ማለት ነው። አማራ አፈር ሲሆን መጀመሪያ አፈር ሆነ ስሙን አለበት በሚርካና የሚፈታ ጥያቄ አለ የለም ነገራቸዋለሁ አማራ ኦሮሞ መሆን አለበት አማራ ሶማሊ መሆን አማራ ደቡብ ህዝብ መሆን አለበት ጋምቤላ ሁሉም ክልል መሆን አለበት ለምን አይዲያ ሴል ማድረግ ያስፈልጋል የአማራ ጥያቄ የአፋር ጥያቄ እንደሆነ አማራ ጥያቄ የኦሮሚያ የዳቡብ ጥያቄ የሁሉም ከብሔር ብሔረሰቦች ክልል ጥያቄ እንዲሆን ስራ የኦሮሚያ ጥያቄ ማችን የሚፈታ ብሎ ይጠየቁ የጋራ ሲናገሩ ይፈታል ብዬ ነገራቸው በዚህ መልኩ ነው ማለት ምክንያቱም ያ የኦሮሚያ ጥያቄ የአፋር ጥያቄ ነው ብለን ስንወስድ ይፈታል